ሰላም ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች የለቱን ዋና ዋናና አነጋጋሪ ዜናዎች ይዘን ቀርበናል ተከታተሉን በቅድሚያ ማረስተ ዜናዎች ከትላንት ጀምሮ በተለያዩ ከተሞች የተስፋፋው የግብጻውያን አመጽ ዛሬ የህዳሴ ግድብን በተመለከተ አዲስ ቁጣ ይዞ ተፋፈሟል ግብጻውያን የህዳሴን ግድብ አስመልክቶ ምን አሉ ሙሉ መረጃውን ይዘናል አቶ ልደቱ አያሌው ከወራት ስር በኋላ አስደሳች የምስራች ሰምተዋል ስለ ጉዳዩ ባጭሩና ሰማቸዋለን የእስክንድር ነጋን የፍርድ ሂደት ለመከታተል ፍርድ ቤት የተገኙ ሰዎች በፖሊስ ታሰሩ ቻይና ኢትዮጵያውያንን ያኮራ ተግባር ፈጸመች ከቻይና የተሰማ አስገራሚ ዜና ምንድነው ዝርዝሩን ይዘናል እነዚህንና ሌሎች አነጋጋሪ ዜናዎችን ይዘን ቀርበናል ተከታተሉን ይህ ታማኝ ዜና ነው አብራችሁን ቆዩ አቶ ልደቱ አያሌው በመቶ ሺህ ብር ዋስ እንዲፈቱ ፍርድ ቤት ወሰነ ድምጻዊ አጫሉ ዲሳ መገደሉን ተከትሎ ሁከት በማስነሳትና በሌሎች ጉዳዮች ተጠርጥረው በስር ላይ ነበሩት አቶ ልደቱ ዛሬ ፍርድ ቤት ቀርበዋል የአቶ ልደቱ አያሌው ጠበቃ አቶ አዲሱ ለኢትዮፌም እንዳሉት ፍርድ ቤቱ በመቶ ሺህ ብር ዋስትና ከስር እንዲፈቱ ትእዛዝ አስተላልፏል አቶ ልደቱ አያሌው ለማስለቀቅ የሚያስፈልገው የዋስትና ገንዘብ ተከፍሎ ከስር መውጣታቸው እየተጠበቀ መሆኑን የኢዴፓ ሊቀመንበር አቶ አዳነ ታደሰ ለቢቢሲ ተናግረዋል በተያያዘም የእስክንድር ነጋን ችሎት ለመታደም በልደታ ፍርድ ቤት የእስክንድርንና የሌሎች ሰዎች ፎቶ ያረፈበትን ቲሸርት ለብሰው የተገኙ ሰዎች በፖሊስ ታሰሩ የተያዙ ሰዎች በለጠ ጌትነት የአስቴር ስዩም ባለቤት አወቀ ጌታውንና ሌሎች ናቸው የእስክንድር ችሎትም የታየ ሲሆን አቃቤ ሕግ ያቀረበውን ክስ እንዲያሻሽል ፍርድ ቤት አዞ ለቀጣይ ሳምንት መስከረም 19 ቀን ጠዋት ቀጥሯቸዋል አቃቤ ሕግ የሚያሻሽለው በሰኔ 23 እና በሰኔ 24 በሰው ላይም በንብረት ላይም ደረሰ የተባለው ጉዳት ተለይቶ እንዲቀርብ አዟል የደረሰው ጉዳት ቦታው የት እንደሆነ በየት ክፍለ ከተማና ወረዳ በስንት ሰዓት የሚለው መገለጽ አለበት ቦታው ከታወቀም በኋላ የተከሳሾቹ ወንጀል ተሳትፎ በዝርዝር ተለይቶ እንዲቀርብ ፍርድ ቤት አዟል በዚህም መሰረት አቃቤ ሕግ በሳምንት ውስጥ ክሱን አሻሽሎ እንዲቀርብ ለመስከረም 19 ጠዋት በችሎት እንዲያቀርብ ፍርድ ቤት አዟል በችሎቱ የተገኙት የአቶ እስክንድር አራት ጠበቆች ማረሚያ ቤት ከቤተሰብ ጋር እያገናኛቸው እንዳሉና ምግብና ልብስም እየገባላቸው አይደለም ሲሉ አቤቱታ አቅርበዋል። ሌሎች አቤቱታዎችንም እናቀርብ ያሉት ጠበቆቹ ፍርድ ቤቱ ጥያቄያችሁ በችሎት ተመዝግቦ የሚሄድ አይደለም፣ ክርክር እንዳይነሳበት ሲል ጊዜ የማይሰጡ የሕክምናና በቤተሰብ መጎብኘት ያለባቸውን ማረሚያ ቤቱ እንዲፈጽም ትእዛዝ ሰጥቷል። የህዳሴ ግድብ ሌላኛው የግብጻውያን ቁጣ አብዱል ፈታል ሲሲ ስልጣን እንዲለቁ እየተካሄደ ያለው አመጽ በተለያዩ ከተሞች ተስፋፍቷል። በግብጽ ከተሰራፈው ሙስናና ፈና በተጨማሪ የህዳሴው ግድብ ጉዳይ ሌላኛው የህዝባዊ ቁጣው ምክንያት እንደሆነ ሚድል ኢስት ሞኒተር አስነብቧል። የአልሲሲ መንግስት የህዳሴ ግድብ ድርድርን እያስኬደበት ያለው መንገድ ዜጎችን አስቆጥቷል ብሏል። ግብጽ በድርድሩ ኢትዮጵያ የግድቡን ውሃ ሙሌት እንዳታካሂድ ብዙ ብትጥርም ሳይሳካላት መቅረቱ ይታወቃል። ጓውቱ ሴፕቴምበር 20 በሚል በማህበራዊ ሚዲያ የተጠራው ተቃውሞ አልሲሲ መሪ ከሆነ ወደ የተካሄደ ከፍተኛው የአደባባይ አመጽ ነው። ኢዜማ ለህዳሴው ግድብ ግማሽ ሚሊዮን ብር ድጋፍ አደረገ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ በሰጠው መግለጫ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ግማሽ ሚሊዮን ብር ድጋፍ ማድረጉን አስታውቋል። የኢዜማ ዋና መሪ የሆኑት ፕሮፌሰር ብርሃኑ ነጋ እንዳሉት እንደዚህ አይነት ድጋፍ በማድረግ ለሀገር ትልልቅ ፋይዳ ያላቸው ትልልቅ ፕሮጀክቶች በመደገፍ ለሀገር ሰፊ ትርጉም አለው። ምንም እንኳን የፖለቲካ ባህላችንና የአቋም ልዩነት ቢኖረንም የጋራ የሚያደርጉን ሀገሬ ፕሮጀክቶች ላይ በአንድነት መቆም ይኖርብናል ብለዋል። የታላቁ ህዳሴ ግድብ ምክር ቤት ምክትል ዋና ዳይሬክተር አቶ ታገል ቀኑብህ ህዳሴ ግድቡ የፖለቲካ ፓርቲዎች የጋራ የልማት አጀንዳዎች ላይ ተመሳሳይ አቋም እንዳላቸው ማሳያ ነው ብለዋል። ይህንንና ሌሎች ሀገሬ ፕሮጀክቶች ላይ ተመሳሳይ ድጋፍ ሊደረግ እንደሚገባም አቶ ታገል አክለው ገልጸዋል። ቻይና አማርኛ ቋንቋን በመጀመሪያ ዲግሪ ልታስተምር ነው። ቻይና አማርኛ ቋንቋን በመጀመሪያ ዲግሪ ልታስተምር እንደሆነ በቻይና የኢትዮጵያ ኤምባሲ አስታወቀ።
ትምርቱ መሰጠት የጀመረበትን ይፋዊ የመክፈቻ ስነ ስርዓት የተመለከተ መረጃ ነ በማህበራዊ ገጹ ያጋራው ኤምባሲው ትምርቱ በቤጂንግ የውጭ ጥናት ዩኒቨርሲቲ መሰጠት እንደጀመረ ገልጿል። በስነ ስርዓቱ የኤምባሲው የሚኒስትር አማካሪ አቶ ሳሙኤል ፍጹምና የዩኒቨርሲቲው ምክትል ፕሬዝዳንት አቶ ጂያን ንግግር አድርገዋል። የተወካዮች ምክር ቤት ምርጫ እንዲካሄድና ትምህርት ቤቶች እንዲከፈቱ ወሰነ። በኮሮና ቫይረስ ወረርሽኝ ምክንያት ተራዝሞ የነበረው 6ኛው ሀገራዊ ምርጫ እንዲካሄድ የህዝብ ተወካዮች ምክር ቤት በዛሬው ስብሰባ ወሰነ። ምክር ቤቱ በ5ኛ ዓመት የሥራ ዘመን አራተኛ አስቸኳይ ስብሰባው ለ6ኛ ጊዜ የሚካሄደው ጠቅላላ ሀገራዊ ምርጫ የዓለም የጤና ድርጅትና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ባስቀመጡት ምክረ ሀሳብ መሰረትም ቫይረሱን ለመከላከል የሚያስችሉ እርምጃዎችን በመውሰድ እንዲከናወን ወሰኗል። ይህም የውሳኔ ሐሳቡ በአንድ ተቃውሞና በ8 ድምጸ ተአቅቦ በአብላጫ ድምጽ እንደጸደቀም ከህዝብ ተወካዮች ምክር ቤት የተገኘው መረጃ ጠቁሟል። በተጨማሪም ምክር ቤቱ ከኮሮና ቫይረስ መከሰት በኋላ የበሽታው መስፋፋት ለመቆጣጠር በሚል ተከልክለው የነበሩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲጀምሩ እንዲሁም ተዘግተው የከረሙ ትምህርት ቤቶችም እንዲከፈቱ ወስኗል። የውሳኔ ሐሳብና ሪፖርቱን ያቀረቡት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ ናቸው። ኮቪድ-19 ወረርሽኝን ምላሽ አሰጣጥና ቀጣይ እርምጃዎችን በተመለከተ ምክር ቤቱ መስከረም 8 2013 ዓ.ም ባደረገው ስብሰባ ምርጫው ከጥንቃቄ ጋር መደረግ ይችላል የሚል ምክረ ሐሳብ በጤና ጥበቃ ሚኒስቴር በኩል ቀርቦለት ነበር። ይህንንም ሪፖርትና ምክረ ሐሳብ ለሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በተባባሪነት ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ መመራቱ ይታወሳል። ምርጫው እንዲካሄድ ምክር ቤቱ ዝግጅት እንዲጀምር ከመወሰኑ ውጪ መቼ እንደሚሆን የተሰጠ መረጃ የለም። ምክር ቤቱ በተጨማሪ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ያቀረቧቸውን የአራት ሚኒስቴሮች ሹመትና የዳኞችን ሹመት አጽድቋል። በዚህም መሰረት ዶክተር ቀና ያደታ የሀገር መከላከያ ሚኒስቴር፣ ዶክተር ጌዲዮን ጢሞቲሞስ ጠቅላይ አቃቤ ህግ፣ ዶክተር ሳሙኤል ሁርካቱ የሳይንስና ከፍተኛ ትምህርት ሚኒስቴር፣ ኢንጂነር ታከለ ኡማ የማዕድንና ነዳጅ ሚኒስቴርነት ሹመት አጽድቋል። የቀረበው ሹመት በ5 ድምጽ ተአቅቦ በአብላጫ ድምጽ ማጽደቁንም ምክር ቤቱ በፌስቡክ ገጹ አስፍሯል። ከዚህ በተጨማሪ 40 የከፍተኛ ፍርድ ቤት ዳኞችን ሹመት፣ የ50 የመጀመሪያ ፍርድ ቤት ሹመቶችንም በአብላጫ ድምጽ ማጽደቁን አስፍሯል። ተሿሚዎቹም ቃለ መሐላቸው እንደፈጸሙም ታውቋል። በአሜሪካ ለዋይት ሃውስ መርዝ የላከችው ግለሰብ በአሜሪካና በካናዳ ድንበር ላይ በቁጥጥር ስር ዋለች። ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ሬሲን የተሰኘው መርዝ የያዘ ጥቅል ልካለች በሚል የተጠረጠረች ሴት በቁጥጥር ስር መዋሏን የአሜሪካው የስደተኞች ቢሮ አስታውቋል። ማንነቷ ያልተገለጸው ይቺ ሴት በኒውዮርክ ቡፋሎ ድንበር አቋርጣ ወደ ካናዳ ልትገባ ስትል መያዟ የተገለጸ ሲሆን የጦር መሳሪያ ይዛ እንደነበርም ተዘግቧል። ገዳይ የሆነውን መርዝ የያዘው ደብዳቤ ከካናዳ እንደተነሳ እንደሚታመን በስፍራ የሚገኙ መርማሪዎች ተናግረዋል። ደብዳቤ የተገኘው ዋይት ሃውስ ከመድረሱ በፊት ባለፈው ሳምንት ነበር። ሬሲን በተፈጥሮ የጉሎ ካስተር ፍሬ ውስጥ የሚገኝ መርዝ ሲሆን ከቅርብ ጊዜ ወዲህ ዋይት ሃውስ ላይ ጥቃት ለማድረስ የሚያስቡ ሰዎች ሲጠቀሙበት ተስተውሏል። የትራምፕ አስተዳደር እስካሁን ድረስ በጉዳዩ ላይ አስተያየት አልሰጠም። ኤፍቢአይ እና የደህንነት ቢሮው ጥቅሉ መመርመር የጀመሩት በአንድ በማቀነባበሪያ ድርጅት ውስጥ ወደ ዋይት ሃውስ ሊላክ እየተዘጋጀ ሳለ ነው። ኤፍቢአይ እንደገለጸው በዚህ ወቅት የታወቀ የህብረተሰብን ደህንነት አደጋ ላይ የሚጥል ነገር የለም ማለቱን ሲኤንኤን ዘግቧል። ተጠርጣሪዋ በቴክሳስ ለሚገኙ 5 የተለያዩ አድራሻዎች የሬሲን መርዝ የያዘ ጥቅል መላኳ የተጠረጠረ ሲሆን ከተላከላቸው መካከልም የማረሚያና የፖሊስ ቢሮዎች ይገኙበታል ተብሏል። እንደ ባለስልጣናቶቹ መግለጫ ከሆነ በጥቅሎቹ ላይ ሬሲን የተሰኘው መርዝ መኖሩ ይፋ የተደረገው ኤፍቢአይ በተደጋጋሚ ፍተሻ ካደረገ በኋላ ነው። የካናዳ ፖሊስ ቅዳሜ ዕለት ወደ ዋይት ሃውስ ከተላከ አጠራጣሪ ደብዳቤ ጋር በተያያዘ ከኤፍቢአይ ጋር በጥምረት እየሰራ መሆኑን ተናግሮ ነበር። ተጠርጣሪዋ ማክሰኞ ዕለት ቡፋሎ ውስጥ ፍርድ ቤት ቀርባለች። ሬሲን ገዳይ መርዝ ሲሆን ከተዋጠ፣ ወደ ውስጥ በትንፋሽ ከተሳበ ወይንም በመርፌ ከተወጉት ማስመለስ፣ ማቅለሽለሽ እንዲሁም የውስጥ አካል ሊደማና ስራ ሊያቆም ይችላል። እስካሁን ድረስ ሬሲንን ለመፈወስ የሚያገለግል መድኃኒት መኖሩ አይታወቅም። ለመርዙ የተጋለጠ አንድ ሰው እንደወሰደው መጠን ከ36 ሰዓታት እስከ 72 ሰዓታት ባለው ጊዜ ውስጥ ይሞታል። የአሜሪካ በሽታ መከላከልና መቆጣጠር እንዳስታወቀው መርዙ ለተለያዩ የሽብር ተግባራት እየዋለ የሚገኘው ይህ መርዝ በዱቄት በጤዛ እንዲሁም በእንክብል መልክ ሊዘጋጅ ይችላል። ዋይት ሃውስ እንዲሁም
ሌሎቹ የፌደራል መስሪያ ቤቶች ከዚህ ቀደም ሪሲንን ያዘ ተቀልደ ተልኮላቸው ያቃል። በ2014 በሚሲሲፒ ኗሪ ሆኖ ግለሰብ ለባራክ ኦባማና ለሌሎች ባለስልጣናት በሪሲን ብናኝ የተነከረ ደብዳቤ በመላኩ 25 ዓመት እስር ተፈርዶበት ወህኒ ተወርብሯል። ከአራት ዓመት በኋላ ደግሞ የቀድሞ ወታደር ለፒንታጎንና ለዋይት ሃውስ መርዝ ያዘ ደብዳቤ በመላኩ ክስ ተመስርቶበታል።